የቤትኪንግ ፕሪሚየር ሊግ 20ኛ ሳምንት ዛሬ በሚደረጉ ሁለት ጨዋታዎች ይቀጥላል። ቀን 10 ሰዓት ላይ ሰበታ ከተማ ከወላይታ ዲቻ ሲጫወት፣ ምሽት 1 ሰዓት ላይ ደግሞ ሐዋሳ ከተማና ባህር ዳር ከተማ ይገናኛሉ። በረከት ልጅ አለም። የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ዛሬ በ20ኛ ሳምንት የሚከናወኑ ሲሆኑ በ22 ነጥብ 8ኛ ደረጃ ላይ የሚገኘው ሰበታ ከተማ በ24 ነጥብ 6ኛ ደረጃ ላይ ካለው ወላይታ ዲቻ ጋር ጨዋታቸውን ያደርጋሉ። ሰበታ ከተማ ካደረጋቸው 17 ጨዋታዎች 5 ጨዋታዎች ብቻ ማሸነፍ ሲችል፣ በመጨረሻ ካደረጓቸው 5 ጨዋታዎች 2 ጊዜ ብቻ ተጋጣሚያቸውን ማሸነፍ ችሏል። በአንጻሩ የዛሬ ተፋላሚው ወላይታ ዲቻ ካደረጋቸው 18 ጨዋታዎች በሰባቱ ብቻ ማሸነፍ ሲችል፣ በመጨረሻዎቹ 5 ጨዋታዎችም እንደ 20ኛው ሳምንት ተጋጣሚው ወጥ ያልሆነ አቋም ላይ ሲሆኑ በሁለት ጨዋታዎች ብቻ ማሸነፍ ችለዋል። እንደ ሶከር ኢትዮጵያ መረጃም በሰበታ ከተማ በኩል የጌቱ ኃይለማርያም በጉዳት ምክንያት የዛሬውን ጨዋታ የማይካፈል ይሆናል። ምሽት 1 ሰዓት ላይ በ20ኛው ሳምንት ከተያዘ መርሃ ግብር ሐዋሳ ከተማ ከባህር ዳር ከተማ ጋር የሚገናኙበት ጨዋታ ይጠበቃል። ሐዋሳ ከተማ በ24 ነጥብ 7ኛ ደረጃ ላይ ሲገኝ ካደረጋቸው 17 ጨዋታዎችን በ6 ሲሸነፍ፣ በ6 አቻ እንዲሁም በ5 ጨዋታዎች ሽንፈትን አስተናግዷል። በአንጻሩ ባህር ዳር ከተማ በ31 ነጥብ በፕሪምየር ሊጉ 3ኛ ደረጃ ላይ የተቀመጠ ሲሆን በኮንፌዴሬሽን ዋንጫ ተሳታፊ ለመሆንም ከ3 ክለቦች ጋር ተፎካካሪ ሆኗል። የዛሬው የ20ኛ ሳምንት ተጋጣሚ ቡድኖች ባለፉት 5 ጨዋታዎች ሐዋሳ ከተማ በአንድ ጨዋታ ብቻ ሽንፈት ሲያስተናግድ፣ 2 ጊዜም 3 ነጥብ ከተጋጣሚ መውሰድ ችሏል። ባህር ዳር በአንጻሩ ካደረጋቸው 5 ጨዋታዎች በ3ቱ ሙሉ 3 ነጥብ ማግኘት ሲችል፣ ከድሬዳዋ ከተማና ፋሲል ከተማ ጋር ያደረጋቸው ጨዋታዎችም በአቻ ውጤት ማጠናቀቅ ችሏል። የኢትዮጵያ ፕሪምየር ሊግ 20ኛ ሳምንት ጨዋታዎች ነገም ቀጥሎ የሚከናወኑ ይሆናል። የመከላከያ እግር ኳስ ክለብ ወደ ኢትዮጵያ ፕሪሚየር ሊግ ማደጉን አረጋገጠ። ከ15 ዓመታት የፕሪሚየር ሊግ ተሳትፎ በኋላም በ2011 ወደ ታችኛው ሊግ የወረደው መከላከያ አንድ ጨዋታ እየቀረው ነው የ2014 የኢትዮጵያ ፕሪሚየር ሊግ ተሳታፊ መሆኑን ያረጋገጠው። መከላከያ ዛሬ ሰሜን ሸዋ ደብረ ብርሃንን በቴዎድሮስ ታፈሰ ግብ 1-0 በማሸነፍ የምድብ ሀም መሪ ሆኗል። ቀደም ብሎ አዲስ አበባ ከተማ ፕሪሚየር ሊጉን ሲቀላቀል ምድብ ሀመሯ ላይ መሪ የሆነው አርባ ምንጭ ከተማ ወደ ሊጉ ለማደግ የተሻለ እድል አለው። በቱኒዚያ እየተካሄደ በሚገኘው የአፍሪካ ክለቦች ቮሊቦል ሻምፒዮና ወላይታ ድቻ ከምድቡ መውደቁ ተረጋገጠም። ከምድብ 3 ከቱኒዚያው ኬሊቢያ፣ ከታንዛኒያው ኤምቲሲ እና ከዩጋንዳው ኒምስታር ክለቦች ጋር የተመደበው ወላይታ ድቻ በሁለቱ ጨዋታ 3-0 የተረታ ሲሆን በአንዱ 3-1 ተሸንፎ ከውድድሩ ተሰናብቷል። በዚህ ውድድር ተሳታፊ ለመሆን ዝግጅት አድርጎ የነበረው መዳው ላቦ ዩኒቨርሲቲ ከአቅም በላይ በሆነ ችግር በመድረኩ መካፈል አለመቻሉ ኢትዮጵያ በወላይታ ድቻ ብቻ እንድትወከል አድርጓታል። በአፍሪካ ሴቶች ቮሊቦል ፕሪሚየር ሊግ ወላይታ ሶዶ ዩኒቨርሲቲና ብሔራዊ አልኮልና አረቄ ፋብሪካ ለመጀመሪያ ጊዜ ኢትዮጵያን የወከሉ ሲሆን ወደ ቱኒዚያ ከሁለት ቀናት በፊት ተጉዘዋል። የኢትዮጵያ እጅ ኳስ ፕሪሚየር ሊግ በድሬዳዋ ከተማ እየተካሄደ ይገኛል። በ14ኛው ሳምንት የኢትዮጵያ እጅ ኳስ ፕሪሚየር ሊግ ትላንት ኮልፌ ቀራኒዮ ክፍለ ከተማ ፌዴራል ማረሚያ ቤቶችን 33-26 በሆነ ውጤት አሸንፏል። ቀጥሎ በተካሄደው የፌዴራል ፖሊስና ሚዛን አማን ጨዋታ ፌዴራል ፖሊስ 33-27 ረቷል። ቂርቆስ ክፍለ ከተማ ባህር ዳር ከተማን 29-17 በሆነ ውጤት ሲያሸንፍ፣ መከላከያ ከምባታ ዱራሜን 37-24 አሸንፏል። በአዳማ ከተማ እየተካሄደ ባለው የኢትዮጵያ ውሹ ስፖርት አዲስ አበባ ከተማ በቀዳሚነት እየመራ ነው። በአዋቂ ወንዶችና ሴቶች ቻንኳን፣ በአዋቂ ወንዶችና ሴቶች ናንኳን፣ በአዋቂ ወንዶችና ሴቶች ታይቺዲያን አዲስ አበባ በቀዳሚነት ፍጻሜውን አሸንፏል። የድሬዳዋና ኦሮሚያ 3-3 ተወዳዳሪዎች ደግሞ በሁለተኛ ደረጃ አጠናቀዋል። በሶስተኛነት የፈጸመው ከሀረሪ 3፣ ከኦሮሚያ 2፣ ከድሬዳዋ 1 ተወዳዳሪዎች የናስ ሜዳሊያ ባለቤት ሆኗል። ውድድሩ ዛሬም ቀጥሎ ይካሄዳል። ወደ ውጭ ስፖርት ዜናው